ሰላም እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ እንዴት ኦዲዮ በመጠቀም ኦንላይን ብር መስራት እንችላለን የሚለው ነው የምናየው። በዚህ ቪዲዮ መጨረሻ አካባቢ ላይ ደግሞ ሁለት ቲፖችን ነግራችኋለሁ። ብራችንን ማክሲማይዝ የሚያደርጉልን ተጨማሪ ብር እንድናገኝ የሚረዱንን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑ። አዲስ ቪዲዮ ስንለቅ የማሳወቂያ ደውል እንዲደርሳችሁ። አሁን ወደ ዌብሳይቱ እንሄዳለን። በመጀመሪያ የምናየው ዌብሳይት ጎ ትራንስክሪፕት ይባላል። እንደምታዩት ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ጎ ትራንስክሪፕት የሚባለው ምንድነው የሚሰሩት? እዚህ ጋር ትራንስክሪፕሽን ሰርቪስ ነው የሚሰሩት። እንደምታዩት 100% ሂዩማን ጀነሬትድ የሆነ ትራንስክሪፕሽን ሰርቪስ ነው የሚሰጠው ይላል። እዚህ ጋር እንደምታዩት በደቂቃ $0.77 ነው የሚያስከፍሉት። እኛ እዚህ ምንም አንከፍልም፣ በነፃ ነው። እኛ እዚህ ጋር ለምንሰራው ማለት ነው። ተከታተሉኝ እስከመጨረሻው። ከተከታተላችሁ እንዴት ሳንከፍል ያለ ምንም ክፍያ እኛ ብር ማግኘት እንችላለን የሚለው እናያለን። ወደ ታች ስክሮል ዳውን ያረጋችሁ ስታዩ እዚህ ጋር እንደምታዩት how it works ይላል። አፕሎድ ፋይል እና ያረጋሉ። ከዛ በኋላ ይከፍላሉ። ከዛ በኋላ ኦርደራቸው ትራንስክሪፕሽናቸው ይመጣላችኋል ማለት ነው። እኛ ይሄን አይደለም እናየው። እንዳልኳችሁ እንደምታዩት go transcript features that will make you smile ይላል። እንደምታዩት ጋራንቲ ያላቸው እዚህ ጋር ሎያልቲ ዲስካውንት አላቸው። እንደምታዩት የተለያዩ ሰርቪስ ነው ያላቸው። እዚህ ጋር ከፈለጋችሁ እናንተም ትራንስክሪፕት ማድረግ ከፈለጋችሁ እዚህ ጋር ገብታችሁ ማስደረግ ትችላላችሁ ማለት ነው። ወደ ታች ስክሮል ዳውን ስታደርጉ እንደምታዩት እዚህ ጋር የሚያስከፍሉት ነው። ይሄ ለኛ አይጠቅመንም፣ ምክንያቱም እኛ ልንሰራ ነው እንጂ እዚህ ጋር ትራንስክሪፕት እናስደርግ አይደለም የመጣ ነው። ወደ ታች ስክሮል ዳውን ታረጉና እስከመጨረሻው ስክሮል ዳውን ካረጋችሁ በኋላ እዚህ ጋር ምን እንደሚሰሩ እንደምታዩት ሊስን how it works ይላል። እዚህ ጋር ሰርች ከዛ ሊስን ከዛ ኮሬክት ይደረጋል ማለት ነው። እንደምታዩት እንደዚህ ነው የሚሰራው። ወደ ታች ታረጉና እስከመጨረሻው ወደ ታች ካረጋችሁ በኋላ እዚህ ጋር ምን የሚላል ወርክ የምትላለች። እዚህ ጋር ወርክ የምትላለች። እሷን አንዴ ክሊክ ስታረጓት ወደዚህ ፔጅ ወስዳችኋል። እንደምታዩት ትራንስክሪፕሽን ጆብስ አቬሌብል ወርልድ ዋይድ ይላል። እዚህ ጋር እኛም እንደምንሰራው ትራንስክሪፕሽን ነው የምንሰራው። እንደምታዩት ስክሮል ዳውን ስታረጉ በአንድ ቪዲዮ 0.6 ዶላር ይከፍላሉ ማለት ነው። በአንድ ቪዲዮ 0.6 ይከፍላሉ። በዚህ ዌብሳይት ላይ አቨሬጅ የወር የተወሰደው earn የተደረገው $150 ነው በወር አቨሬጅ እያስተዋላችሁ። ትልቁ ደግሞ $1215 ነው ማለት ነው። $1215 እንደምታዩት go transcript is thriving web based transcription and translation company ይላል። እዚህ ጋር ትራንስሌሽን የሚሰሩት እንዳልኳችሁ ትራንስሌሽን ማለት ቪዲዮና ኦዲዮ ፋይልን ወደ ጽሁፍ መቀየር ነው። እንደምታዩት please not buying and selling a go transcript account is illegal ይላል። አይቻልም ማለት ነው። ወደ ታች ስክሮል ዳውን ታርጉ። እንደምታዩት በቤታችሁ ሆናችሁ መስራት ትችላላችሁ። የፈለጋችሁ ሰዓት መከፈል ትችላላችሁ። በፈለጋችሁ ሰዓት መስራት ትችላላችሁ። እና ደግሞ ዋናው ጠቀሜታ ምንድነው? የፈለጋችሁትን ፕሮጀክት መርጣችሁ ነው የምትሰሩት እዚህ ላይ ማለት ነው። እንደምታዩት እነዚህ እንዳለ የእናንተ ቤኔፊት ናቸው ማለት ነው። ላንጉጆችን ያመጣላችኋል። እዚህ ጋር የተጠየቁ ኩዌስችኖች አሉ። እኛ ምን ሄደው ወደ ላይ ተሄዱና እዚህ ጋር አፕላይ ነው የምትላለች። አፕላይ ነው የምትለዋን እዚህ ጋር ስትነኳት ቋንቋ ያመጣላችኋል። እንግሊሽ የምትለዋን አንዴ ክሊክ ስታረጉት ወደዚህ ፔጅ ወስዳችኋል ማለት ነው። እዚህ ጋር create your go transcript account ይላል። እዚህ ጋር ኢሜይላችሁን ታስገባላችሁ። ከዛ እዚህ ጋር ፓስወርድ አስገብታችሁ ኢሜይላችሁን የጎ ትራንስክሪፕት አካውንታችሁን ትከፍታላችሁ ማለት ነው። ጎ ትራንስክሪፕት አካውንት ከከፈታችሁ በኋላ የሚያመጣላችሁን ስራ ወደዚህ ምን ማድረግ ነው? ትራንስሌት ማድረግ ነው ማለት ነው። ትራንስክሪፕሽን ሰርቪሱን መስራት ነው ማለት ነው። ሌላኛው ደግሞ እንዳልኳችሁ እዚህ ላይ ትራንስክሪፕሽን ሰርቪስ መስራት ነው ማለት ነው። እንዳልኳችሁ እዚህ ላይ በአሁኑ በዚህ ቪዲዮ ሁለት ዌብሳይት ነው ማሳያችሁ። ይሄኛው ጎ ትራንስክሪፕት የሚባለው የመጀመሪያው ነው። ሌላኛው ደግሞ ስክሪብ ይባላል። እንደምታዩት ትራንስክራይብ ዩር ኦዲዮ ፋይልስ ሬት ስታርቲንግ አት 0.1 per minute በደቂቃ 0.1 እየከፈላችሁ እዚያ ትራንስክሪፕት ይደረግላችኋል ማለት ነው። እንዳልኳችሁ እኛ ምን ሄደው እዚህ ጋር አይደለም፣ ወደ ታች ትሄዱና መጨረሻ አካባቢ ላይ ትሄዱና ለምንድነው ያኛው ጎ ትራንስክሪፕት አይበቃንም ወይ ካላችሁ ይሄ ምንድነው ኤክስትራ ኢንካም ነው ማለት ነው።
ቲፖቹ አሉ በኋላ ላይ መነግራችሁ። ይሄ ግን ኤክስትራ ኢንከም ነው። ሁለቱም ቦታ መስራታችሁ ይጠቅማችኋል እንጂ አይጎዳችሁ ማለት ነው። እና ደግሞ ያኛው እንኳን ስራ ቢሞላ እዚህ ጋር የመቀጠር እድላችሁ ከፍተኛ ነው ማለት ነው። ከዛ እዚህ ጋር እንደምታዩት ጆን ሰብስክራይብ አስ ኤ ትራንስክራይበር ይላል። እዚህ ጋር እንደምታደርጉት ሴትአፖች አሉ። እንደምታዩት ሳይን አፕ ታረጋላችሁ። ከዛ ፔፓል አካውንታችሁን ሴትአፕ ካረጋችሁ በኋላ ትራንስክሪፕት ይስታላችሁ ኦዲዮ ይሰጣችኋል። እሱን ትራንስክራይብ አድርጋችሁ ከሰጣችኋቸው በኋላ ተመዘገባላችሁ። ከዛ ስራ ያመጡላችኋል ማለት ነው። እዚህ ጋር ሳይን አፕ አስ ትራንስክራይበር ይላል። እንደምታዩት ይሄ ሁሉ ትራንስክራይብ የተደረገ ነው ማለት ነው። ፐር ሚኒት ነው። እዚህ ጋር ደግሞ ሰርቲፋይድ ሆኖ ትራንስክራይበሮች ናቸው። እኛ ምን ሄደው እዚህ ጋር ሳይን አፕ የምትለዋን በተን አንዴ ክሊክ ታደርጉታላችሁ። ልክ እሱን ስትነኩት ወደዚህ ፔጅ ወስዳችኋል። እዚህ ጋር እንደምታዩት ስክራይቢ ኦዲዮ ኤንድ ትራንስክሪፕሽን ሰርቪስ ይላል። እዚህ ጋር ሳይን አፕ አስ ትራንስክራይበር ስለሚል እሱ ነው የምንመርጠው ማለት ነው። ኦቨርቪው ለስቴዱ እንደምታዩት ሆም ቤዝድ የሆነ ጆብ ነው። በትንሹ $5 እስከ $25 ነው ኦዲዮ ፐር ኦዲዮ የሚሰሩት ማለት ነው። ይሄኛው ከጎ ትራንስክሪፕት አንፃር ዝቅተኛ ቢሆን የሚከፍለው ግን አማራጭ ስለሆነ ችግር የለውም ማለት ነው። እንደምታዩት እዚህ ጋር ሳይን አፕ የምትለውን አንዴ ክሊክ ካረጋችሁ በኋላ ሳይን አፕ አድርጋችሁ መቀጠር ነው ማለት ነው። ከዛ በኋላ የሚያመጡላችሁን ስራዎች እንዳለ መማረግ ነው መስራት ነው ማለት ነው። እንደምታዩት we pay $5 up to $25 per audio hour ነው የሚከፍሉት ግን አማራጭ ስለሆነ ይቻላል ማለት ነው። ሌላም ማሳያችሁ ምንድነው? ይሄን ቲፕ ያልኳችሁ ነው ማሳያችሁ። ቲፑን ነው ማሳያችሁ። እዚህ ጋር የጎ ትራንስክሪፕት እንደምታዩት ከፍተኛ ቢሆንም ግን ማሳያችሁ ቲፑን ነው ማለት ነው። ወደ ታች መጨረሻ ላይ ትሄዱና እዚህ ጋር አፊሊየት የምትላለች አፊሊየት የምትለውን አንድ ክሊክ ስታርጓት ወደ አፊሊየት ፕሮግራማቸው ወስዳችኋል ማለት ነው። እንደምታዩት ጎ ትራንስክሪፕት አፊሊየት ፕሮግራም ይላል። join now and earn money by promoting one of the best transcription service ይላል። እዚህ ጋር አፊሊየት ፕሮግራም ምንድነው ማለት ነው? የሰው የነ ጎ ትራንስክሪፕትን ሰርቪሶች ፕሮሞት በማድረግ ትከፈላላችሁ ማለት ነው። እንዳልኳችሁ ይሄ የመጀመሪያው ቲፕ ነው። እንዳልኳችሁ ኖርማል ጎ ትራንስክሪፕት ጆቡን መስራት ትችላላችሁ፣ ትራንስክሪፕሽን ጆቡን። ይሄ ደግሞ እንደ ቦነስ ነው ማለት ነው። ጎ ትራንስክሪፕት አፊሊየት ፕሮግራማቸውን እንደምታዩት ዳይሬክት ፔመንት ነው የሚከፍሏችሁ፣ ኮሚሽን ታገኛላችሁ፣ በፔፓል ነው የሚከፍሏችሁ። ሃይ ኮንቨርሴሽን ሬት ነው ያለው። እንደምታዩት ጌት 10% ኦፍ ላይፍ ታይም እናንተ ሊንኩን ልካችሁለት የገባው ሰውዬ ከሚያገኘው ብር ላይ 10% ይሰጣችኋል ማለት ነው። ስለዚህ ምንድነው ይሄ ላይፍ ታይም ነው ማለት ነው አፊሊየት ኮሚሽን። ወደ ታች አድርጋችሁ ስታረጉ ወርኪንግ ዊዝ አስ ኢዝ ሲምፕል ይላል። 3 ስቴፕ ነው ያለው። ሳይን አፕ ታረጋላችሁ፣ ሊንክ ይሰጣችኋል፣ ከዛ ኮሚሽናችሁ ታገኛላችሁ ማለት ነው። በጣም ቀላል ነው። who can join ነው የሚለው እዚህ ጋር እንደምታዩት anyone can join ይላል። እዚህ ጋር ቤስት የሆነ ዩቲዩበሮች፣ ፐብሊሸሮች፣ ሪቪው ሳይቶች፣ ብሎገሮች ይላል። ግን anyone ስለሚል የፈለጋችሁን ሰው ማስገባት ትችላላችሁ ማለት ነው። እንደምታዩት 10% ነው የሚሰጣችሁ። ያ ሰው $100 ቢያገኝ እናንተ $10 ታገኛላችሁ ማለት ነው። ስለዛ በጣም አሪፍ ነው። ሌላኛው ደግሞ ሁለተኛው ቲፕ ደግሞ ስክራይቢ ጋር ትሄዱና መጨረሻ ላይ ከሄዳችሁ በኋላ እዚህ ጋር አፊሊየት ፕሮግራም ትላለች። እሷ እንደምታዩት የሚከፍለው በፔፓል ነው። ይሄኛው የሚከፍለው በጣም ብዙ መንገድ አለው። ፔፓል አለው፣ እዚህ ጋር እንደምታዩት ፖዚቲቭ ኤስኤስኤል አለው፣ እዚህ ጋር አለው፣ እዚህ ጋር ቪዛ አለው። እንደምታዩት እዚህ አፊሊየት ፕሮግራም ትሏን አንዴ ስትነኳት ወደ እነሱ አፊሊየት ፕሮግራም ይወስዳችኋል ማለት ነው። እንደምታዩት ኢንቫይት ካስተመርስ ቱ subscribe.com ትራንስክሪፕሽን ሰርቪስ ይላል። ልክ እዚህ አስተማጣችሁ። ይሄ ደግሞ ኮሚሽኑ ደግሞ 5% ነው፣ ዝቅተኛ ነው። የጎ ትራንስክሪፕት 10% ነው፣ የስክሪቢ ደግሞ 5% ነው ማለት ነው። 5% ነው። እንደምታዩት ፔመንቱ በፈለጋችሁ ሰዓት ነው የሚከፍላችሁ ማለት ነው። ሪኩዌስት ባረጋችሁ ሰዓት ይከፈላችኋል። ጌት ስታርተር ለማድረግ እንደምታደርጉት ክሬት አካውንት ታደርጋላችሁ። እዚህ ጋር ስክራይቢ ላይ ፍሪላንሰር ስትሰሩ ሳይን አፕ ካረጋችሁ በኋላ አካውንት ከከፈታችሁ እዛ ጋር ምንድነው ሎጊን ነው ማድረግ የሚጠበቅባችሁ ማለት ነው። ከዛ በኋላ ኢንቫይት ታቡ ጋር ትሄዱና ኢንቫይት ታቡ ጋር ከሄዳችሁ በኋላ ስራ ይሰጣችኋል፣ ሊንክ ይሰጧችኋል። ከዛ እሱን ሼር ታረጋላችሁ ማለት ነው። ሼር አድርጋችሁ ትከፈላላችሁ። ሁለተኛው ቲፕ ነው። አንድ ቲፕ ጨምርላችኋለሁ። ከዚህ በፊት ግን ይሄ ቪዲዮ ከተመቻችሁ ላይክ አድርጉት። ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ፣ የደውል ምልክቱን ተጫኑ፣ አዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ። ሶስተኛው ቲፕ ደግሞ ምንድነው? ጉግል ላይ ትሄዱና ኤንሲኤች ሶፍትዌር ብላችሁ ሰርች ታደርጋላችሁ። ይሄ ሶፍትዌር ለምን ይጠቅመናል ካላችሁ እዚህ ጋር እንደምታዩት ትራንስክሪፕሽን ስራዎችን ስንሰራ ቀላል አይደለም ትራንስክሪፕሽን፣ ምክንያቱም ፖድካስቶች ይሆናሉ፣ ኮንፈረንሶች ይሆናሉ። ስለዛ ወደ ቴክስት መቀየር ከባድ ነው። ስለዛ ስክራይቢ ላይም ያው ትራንስክሪፕሽን ስለሆነ ሁለቱም ከባድ ነው ማለት ነው በራሳችን መስራት።
ምንድነው ኤንኤስኤች ሶፍትዌር የሚጠቅመን ማለት ነው? ኦዲዮን ሰጣለን። ይሄ ሶፍትዌር ኦዲዮ ስንሰጠው ኦዲዮን ወደ ምን ይቀየርልናል? ወደ ትራንስክሪፕት ቴክስት ፋይል ይቀየርልናል ማለት ነው። ወደዛ ይቀየርልናል። ትሄዱና እዚህ ጋር ኤንኤስኤች ሶፍትዌር ብላችሁ ጉግል ላይ ሰርች ካረጋችሁ በኋላ እዚህ ጋር የሚመጣላችሁ መጀመሪያው ሊንክ ትነኩታላችሁ። ልክ እሱን ስትነኩት ወደ ዌብሳይታችሁ ይወስዳችኋል ማለት ነው። nhsoftware.com የሁሉንም ሊንክ የጎ ትራንስክሪፕትን የስክራይቢንም አስቀምጥላችኋለሁ። የዚህኛውንም ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። እንደምታዩት ኤንኤስኤች ሶፍትዌር ይላል። እዚህ ጋር ብዙ ሶፍትዌር ነው ያላችሁ። እንደምታዩት ሶፍትዌር ካታጎሪ ይላል። ቪዲዮ ቱልስ አለ፣ ቢዝነስ ቱልስ፣ ሪካርዲንግ ሶፍትዌር፣ ኤዲቲንግ፣ ኦዲዮ፣ ሳውንድ ሪካርዲንግ፣ ቪዲዮ ሪካርዲንግ ይላል። ዌብካም ሶፍትዌር ይላል። በጣም ብዙ ሶፍትዌሮች ነው ያሉት። እዚህ ጋር እንደምታዩት ለይቶ ያስቀምጣል። ወደ ታች ታርጉም የተለያዩ ሶፍትዌሮች ነው ያሉት። ፕላትፎርም ደግሞ እንደምታዩት ዊንዶው ላይ ይሰራል፣ ማክኦኤስ ላይ ይሰራል፣ አይፎን ላይ ይሰራል፣ አንድሮይድ ላይ ይሰራል። ይሄ ጥቅሙ ነው። አራቱም ላይ መስራቱ ጥቅም አለው፣ አድቫንቴጅ አለው ማለት ነው። በፈለግነው መስራት እንችላለን ማለት ነው። እኛም እንሄደው እዚህ ኩዊክ ፕሮግራም ሰርች ምክትለው ጋር ትሄዱና ሴሌክት ፕሮግራም ምትለውን ስትነኩት ሊስት ያመጣላችኋል። ከዛ ወደ ታች ትሄዱና እዚህ ጋር ኤክስፕረስ ስክራይብ ምትለውን አንድ ክሊክ ታደርጉታላችሁ። እንደምታዩት ትራንስክሪፕሽን ሶፍትዌር ይላል። ልክ እሱን ክሊክ ስታደርጉት ወደ ፔጅ ይወስዳችኋል ማለት ነው። ዳውንሎድ የምታደርጉበት እንደምታዩት ኤክስፕረስ ስክራይብ ትራንስክሪፕሽን ሶፍትዌር ይላል። ልክ ወደ ታች ታደርጉ እንደምታዩት ዲቴል ዲስክሪፕሽኑ ያስቀምጣል ማለት ነው። ኤክስፕረስ ስክራይብ ኢዝ ፕሮፌሽናል ኦዲዮ ፕሌየር ሶፍትዌር ፎር ፒሲ ኦር ማክ ዲዛይንድ ቱ ሄልፕ ትራንስክራይብ ኦዲዮ ሪካርዲንግስ። ኦዲዮ ሪካርዶችን ወደ ትራንስክራይብ ለመቀየር ይጠቅመናል ማለት ነው። እንደምታዩት ኦዲዮአችሁን ታስገባላችሁ፣ ትራንስክራይብ ያደርግላችኋል፣ ከዛ ሴንድ ያደርግላችኋል ማለት ነው ወደ እናንተ። ይሄ ነው ጥቅሙ ማለት ነው። ከዛ እዚህ ጋር መጣችሁ እቺ አድቨርታይዝመንትና እዚህ ጋር ዳውንሎድ ናው የምትለውን እኔ ዊንዶውስ ስለምጠቀም ነው ፎር ዊንዶው ብሎ ይመጣልኝ። እናንተ ማክ ከሆነ ፎር ማክ ብሎ ነው ይመጣላችሁ ማለት ነው። እዚህ ጋር እንደምታዩት ፊቸሮች አሉት። እነዚህ 6 ሚሊዮን የሱ ፊቸሮች ናቸው። እዚህ ጋር ደግሞ ስክሪንሾት አለ እሱ ሲሰራ ማለት ነው። ዳውንሎድ ነው የምትለውን አንዴ ክሊክ ስታደርጓት ዳውንሎድ ማድረጉን ይጀምራል ማለት ነው። your software will be ready soon ይላል እንደምታዩት። ከዛ ልክ 100% ሲሞላ እንደምታዩት ዳውንሎድ ማድረጉን ይጀምራል ማለት ነው። ዳውንሎድ ማድረጉን ይጀምራል። ከዛ እናንተ ይሄን ሶፍትዌር ጭናችሁ ምን ማለት ነው ትራንስክራይብ ያደርጋችሁ መከፈል ማለት ነው። እንደምታዩት እዚህ ጋር ስክራይብ ያለ እዚህ ጋር ጎ ትራንስክሪፕት አለ። ሁለቱም ላይ እየሰራችሁ ደግሞ አፊሊየት ፕሮግራማችሁንም በዛው እየሰራችሁ ኤክስትራ ቦነስ ታገኛላችሁ ማለት ነው። እንደዚህ ያደርጋችሁ ብዙ ብር ማግኘት ይችላልችሁ ማለት ነው በኦዲዮ። ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። ከተመቻችሁ ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑ። ይሄን ቪዲዮም ላይክ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።